ኢህአዴግ የሚባል አልነበረም። ወያኔ ነው የነበረው። ወያኔ ነው ይሄን ሀገር ያስተዳደረው ለብቻ ማንንም ሳያማክር። ይሄ ኦፒዲዮ ውስጥም ያሉ አመራር ክፍሎች የነበሩ በሌላው መንዚ ኢህአዴግ ክፍልን የሚሉ ክፍሎች ወያኔኮ አይጥጥቁኝ መንገድ ሰርቻለሁ ተቋማትን ገንብቻለሁ ምን እንዳልሰራው አታስመስሉ ብሎናል። በተደጋጋሚ ሰርቷል መንገድ ሰርቷል ህንጻዎች ሰርቷል ድልድዮች ሰርቷል። በጣም ጥሩ። እዚህ ላይ ንግባባ የሚያስፈልገው ምንድነው? ህንጻና መንገድ ኮንስትራክሽን የሌብነት ዋንኛ መሰረት ነው። በአንድ ሀገር ውስጥ ኮንስትራክሽንን መቆጣጠር የማይችል ቲም የኢንጂነርስ ቲም በሌለበት አገሪቷ ህዝብ አብዛኛው ህዝብ የሚጠጣው ውሃ የሌለበት አብዛኛው ህዝብ ክሊኒክ ሄዶ መታከም የማይችልበት ህዝብ አገር አብዛኛው ህዝብ ባልቴቱም ሽማግሌውም ምናምን ምንም አይነት አክሰስ የመዳኒት የሌለበት አዲስ አበባ ላይ ፎቅ መስራት ጀግንነት ነው? ሌብነት ነው። ኮንስትራክሽን የሌብነት የመጀመሪያ የሌብነት ፕሮጀክት ነው። አገሪቷን እዳ በእዳ ያስገባው እሱ አይደለም? ሌላ ላስቀምጥልሽ። ኤርትራ ላይ ጦርነት ሲያወጁ ኢህአዴግ ተሰብስቦ ነው ያወጀው? 30 የ27 የፖሊት ቢሮና 23 የሴንትራል ኮሚቴ የቲፒኤልኤፎች ባህር ዳር ላይ ተሰብስበው ጦርነቱን ያወጁት? ይሄን ነገር በድንቁርና ነው የገዙት። እኔ ወያኔን በደንብ ማቅሰው ነው ከሲነስ እስካሁን ድረስ የሚጽፋቸውን ሁሉ በደንብ ከላይ በጥስከታች ያነበብኩ ሰው ነኝ። ኖበዲ ካን ኢንሰልት ማይ ኢንተለጀንስ። እኔ ኢትዮጵያዊ ነኝ፣ ግን ሊሰድበኝ የሚችል ሰው የለም። ይሄ ሀገር አፓርታይድ የሆነ ሲስተም ተሰርቶ አልነበረም? የኦሮሞ ፔዛንት መሬት ተወስዶ ከነቤቶች ልፈጭ ብታከል ሳንቲም ተወርውሮላቸው አይደለም በቸነፈር ያለቁት? እንዲሰማን እኮ ያስፈልጋል ይሄ። እኛ ኢትዮጵያኖች ካልን ከመደዳችን ከጥቅማችን ብቻ ማየት የለብንም፣ ከሞላው የኢትዮጵያ ህዝብ ጥቅም ማየት ነው ያለብን። ሌላ አንድ ድርጅት ነው ያፈነገጠው። አፈንግጦ አካባቢው ሄደ የትግራይን ህዝብ ለእንትን ለማለት ወንጀለኞች ናቸው፣ መጠየቅ የሚገባቸው ሰዎች ናቸው። ሶማሌ ክልል ውስጥ የተሰራ ወንጀል ዝም ብለን ማለፍ ይመስልሻል? አሁን እንደውም ቁጭ ብለን አንድ በአንድ ኢንተርቪው አድርገን ሪፖርቱን እያዘጋጀን ነው ያለነው። አንረሳምኛ ያደረሰብን ምንድነው? ይበደል ነው 70,000 ሰው ሲገደል ምንድነው? ይበደል ነው ባልቴት ሴት ልጅ ምናምን ሲደፈሩ እዚህ ሀገር ውስጥ ትልቁ ጦርነት ነው የተካሄደው። ምናልባት ደገኛው ላያውቅ ይችላል፣ እሱ አካባቢ ጦርነት አልሄደም እንጂ አንዴ سنፈለግ በሸባብ ስም እንደበደብ አንዴ سنፈለግ በምን እንደበደብ አንረሳም። የዚህ ሀገር ደግሞ ትልቁ መሬት ያለን የዚህ ሀገር ደግሞ ሶስተኛው ክፍል ነን። እኛ ፍትህ እንዲመጣ እንፈልጋለን። ይሄ ፍትህ ደግሞ እነዚህ ወንጀለኞች ወደ ፍትህ የሚመጡበት ነው። ወያኔ ካፈነገጠ ያፈንግጣ ሀገሪቱ እሱ ብቻ ነው እንደ ያለው? ይሄ በመጀመሪያ የተሳሳተ አመለካከት ነው። ወደ ህብረ ብሔራዊ ድርጅት እኔም ህብረ ብሔራዊ ድርጅት እፈልጋለሁ። ሁሉ ኢትዮጵያኖች በእኔ አመለካከት ላይ ተቀርጸው አንድ ላይ እንሰባሰባለን ካሉ ምን ችግር አለው? አገሪቷ ህብረ ብሔራዊ ነች። ለምንድነው አገሪቷ የምትፈርሰው? ህብረ ብሔራዊ ድርጅት ስለወጣ ዋዜማም ህብረ ብሔራዊ አይደለም? ከብዙ የተወጣጣ አይደለም? ምን ችግር አለው? እዛ ላይ አይደለም ችግራችን፣ እዛ ላይ አይደለም። ሁለት ፌዴራሊዝም፣ እዚህ ሀገር ውስጥ ፌዴራሊዝም የሚባል ነገር ነበር? የነበረው ባንቱስታን ሲስተም ወሳኙ እሱ። አይገርምሽም? አባይ ፀሐይ ምን እንደነበረ ስራው ታውቃለሽ? የኮሎኒያል ልክ እንደ ኮሎኒያሊስቶቹ በጠቅላይ ሚኒስትር ቢሮ የክልሎች አማካሪ ሚኒስትር፣ ክልሎቹን በቀጭን ሽቦ እየደወለ የሚያባርር የሚያስር በብጣሽ ወረቀት የሚያዝ ዶክመንቶች እኮ አሉ። እንዴ ኦነስ የሆነ ዲስከሽን ማድረግ አለብን። የትግራይ ህዝብንም የሚወክሉ አይደሉም፣ ጥቂት የወፈሩ ትግርኛ የሚናገሩ ድመቶች ነው ይህን ሀገር ያስተዳድረው። የትግራይ ህዝብንም አይወክሉም። እውነቱንና ቁልጭ እንዳለ ማስቀመጥ አለብን። መጡ አልመጡም ጥቂት የወፈሩ ድመቶች that is their problem። ግን ኢትዮጵያ ትቀጥላለች። የትግራይ ህዝብ የኢትዮጵያ አካል ነው። በስሙ ተበዝብዟል፣ በስሙ ወንጀል ተሰርቷል። አብረን ነው የምንጠየቀው። እኛ የለሁበት ነው ግንባር ድርጅቱ ኢህአዴግ ግንባር ድርጅት አራቱም ድርጅቶች ቅድም እርሶ ባደረግ ቢሉ የምንጠየቀው
አብረን ነው ያጠፋነው ያወደምንም ካለ ይገደልነው ይደፈርነው ካለ አብረን ነው ብቻይን ምንም ነገር በተደጋጋሚ እዚ ግዶች ሆኖ መተዋል ሰዎችና የሚያነሱት አብረን ነው ያጠፋነው አብረን ነው የበላነው አብረን ነው ያሰርነው አብረን ነው የደፈርነው ተላላክን የሚባል ነገር አይሰራም ብለዋል። በጣም ጥሩ። በመጀመሪያ ደረጃ ለምን ስማቸውን ቀየሩ ታዲያ? በዛ የሚመኩ ከሆነ ለምን የአማራ ዲሞክራት የኦሮሞ ዲሞክራት ድርጅት አሉ? ለምን ቀየራችሁ ብለሽ አትጠይቃቸውም?